ይሁን አይሆንም እሱማ ግን በቃ ዝም ብዬ ነው ያሰርኩት። ዝም ብለሽ ሰው ሲታሰር አየሽ አስሪ። ዋ ዋ ዋ ዋ ዋ ኮየ ፈጭ የሚባለው ክፍለ ከተማ ሄደሽ ታውቂያለሽ? የት ነው ቆየ ፈጭ? አይ ጀላከም ይጀላከም አታውቂም እንዴ? ኮየ ፈጭ ሲባል እሰማለሁ ግን ሄጄ አላውቅም። አረ እነዚህ ሰዎች እናንተ ተከበዋል። ለካ ምንም የሚያውቁት ነገር የለም። አታውቅም ኮየ ፈጭ ይባላል? አላውቅም። ትግሬ ነሽ ይላሉ። ትግሬ ነሽ እንዴ ማሀይ? አይ አይደለም፣ አማራ ነኝ። ጎንደሬ። ኦ አማራ ነሽ? ጎንደሬ ይበዛል እኮ ወደዚያ ሰፈር። አዎ ጎንደር ነኝ። ያው በቤተሰብ ወደ ሚካኤልም በጣም ብዙ ጎንደሬ ነው ያለው። ወደ ከርቸሌ አዲስ አበባ ነው። ከርቸሌ ቤተሰቦቼ እናቴም አባቴም ከጎንደር ናቸው። ወደ እንትንም በጣም ብዙ ጎንደሬ ያለው ወደ አምቦሃ ጀርባ ይዞ ወደ ድሮ ምንድን ነው ማረሚያ ቤት ከርቸሌ ሚካኤልን ይዞ ምናምን 08 07 የሚባሉ ወደዚህ አካባቢ እኮ ጠቅላላ ጎንደሬ ነው። በየቦታው ነው ጎንደሬ ያለው እኮ። ሴት ላርጎበታል ጎንደሬ እዚህ አካባቢ። ጠማማ ፎቅ፣ ጠማማ ፎቅማ በጣም ብዙ ትግሬዎች ነው ያሉት። ወደ ተክለ ሃይማኖት ጠማማ ፎቅ ማን ነው ያለ እዚያ? አይ እዚህ ጋር ጽፈው ነው እሱ ትግሬ ነው ያለ። ወደ ጠማማ ፎቅ ማይዝ ዋይዝ የሚሉ ሰዎች ናቸው ያሉት። እንት አይ ናይ ሀብዚ ምናምን ይሉ ይሻል፣ ትህሎ ምናምን ይሉ ይሻል። እነሱ ትግሬዎች ይበዛሉ። ቂርቆስም ትግሬ እኮ አለ በጣም ብዙ። ትግሬ የሌለበት የለም። ብዙ ሰፈር አለ ትግሬ በየቦታው ነው ያ አሉ ነው ነገሩ። አዲስ አበባ ውስጥ እኮ እዚህ ጋ ትግሬ እዚህ ጋ ምናምን የምትለው የለም። ሚክስ ነው በየቦታው በየሰፈሩ አለ ሁሉም ብሄረሰብ። አማራንማ በትኖ የእናንተ ቤት እንዴት እንዳልፈረስ እስካሁን እንጂ አማራንማ ሙሉ በሙሉ በትኖ አባሮታል በኮንዶሚኒየም ስም በምን ስም። የግል ቤት ሲኖርክ ነገሩ አያፈርሱም። ምን አባት ከአንተ ዳሌዋን እኒው ምናምን እሷ ዳሌ ልታሳይ የመጣች ጎንደር የመሰለች እንዲ ምን አይነት መሀይም ነው በእናትሽ። እስኪ እርገጭ ልኝ በእናትሽ፣ እርገጩ በአንቺ ከንፈር ይሻላል መሰል እርገጫቸው። ስድብ አልችልበትም። ስድብ ሳይሆን ዝም ብለሽ እርገ በአራደኛ እርገጫቸው። አይባልም አይባልም፣ ነውር ነው። እስኪ ተወሰነ እርገጫቸው። እኔ መጣሁት ሞጣዬን ላይ ሰላም ልለው ነው። አይባልም። ትመለከታላችሁ የሞጣን እንትን ሚዲያ? አዎ በደንብ የእውነት ፒፕል አዲስ አበባ ያለው ፒፕል ያል እንዳለ በቃ ሁሉም ታይ እንጂ የእውነት ኢትዮጵያ ለኛ ሚዲያ አዲስ አበባ ቤት እንዴ ሁሉም ያልገባህበት ቤት የለም። በስማርትፎን ነው የሚለው የምትይ እ ይመለከተዋል ሁሉም ሁሉም በቃ አንተን ነው የሚያየው። ዋው ስንት ሰዓት ነው አሁን ኢትዮጵያ ውስጥ? አሁን 5:00 ለ6 ምናምን ጉዳይ ከምሽቱ። ቤተሰብ ጋር ነው የምትኖሪ ወይስ ብቻሽን? አይ ብቻዬን ነው የምኖር። ቤት ሰርተሻል? አዎ። ዋይላል እንግዲህ ዋይላል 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 የፋሲል ዘር ዋይላል ጎንደር ዋይልሻል። ሽማ ልዩ ናት፣ በጣም ልዩ እህታችን ናት። እንኳን ደህና መጣሽ። እንደው አምላክ ይባርክሽ። እንደው ፏ ብለሽ መጣሽ። ብሬሱን ደግሞ በማድረግሽ ደስ ብሎኝ። የአይንሽ ሽፋፍቶች፣ የቅንድብሽ ማማር፣ የፀጉርሽ ዋናነት፣ ኧረ በስመ አብ። እንዲሁ እኮ ሴቶች እኮ ሲመጡ አንዳንዶችማ ሁለት ቦታ ላይ ተጎንጉነው መሀላቸው ላይ ለጋቅቢያቸውን አድርገው ከታች ፎጣ ወይ ጓቢያቸውን አድርጋ ሞታዬ የሚሉ ሴቶች አይገርምሽ? በጣም ሶሻል ሚዲያ ላይ ሰው እንደዛ ይመጣል እንዴ? የቤት አሁን ያች እኮ ባሌ ጥሎኝ ሄደ ባሌ ምናምን ፈታኝ ልትል ትሆናለ። ውስጥባት አታፍርም እኮ ሰይፉ ፋንታውን ላይ ደግሞ አቅርቡ ይትላል ባሌ አባረ። አንዳንዶችማ ትልቅ ካልስ እንደዚህ የሚያደርጓሉ ሲጋ ካልስ አድርገው የሆነ ትልቅ ቀሚስ አድርገው ጋቢ ከላይ ከታይ ከፎጣ እዚህ ጋር ስካርፍ እዚህ ደግሞ የሆነ ጀለብያ ነገር ምንድን ነው የምትይው ሂጃብ ነገር ትልቅ መነጽር አድርገው ሪሞቱ እንዲያርገው ይዘው ቁጭ ብለሽ ባልዮ ሲመጣ በቃ የተጠረዘች አህያ መስሎ
ጉድ ካስማን ጫማውን አስተርጎ ነው የሚከሳከው ሲገባ አጅራ ሪሞት ማኔዛ ቃና ቴሌቪዥን ይባል ማታ ታያለችው በትርጉም ካንፋፋ ማስተማው አንና ሲት አራልማዝ ምን በሶስት ጊዜ ሄዶ ሲገፋት ነው መሰለኝ አሃ መጣለ እንደውዴ መጣለ ምንድነው የውል የለበሽ ብርድ ብርድ ያለኝ ሞይ ባገኘውን ምቻለው ተመልከች እና በመሽግ ደሞ ቂብ የምትቀቢው ምንድነው? ረባክሽ አንቺ ሴት ረባክሽ። አሃ ስትቀቡ እንግዲህ ሴቶች ጸጉር ቤት ሄዳችሁ ስቲም ገብታችሁ ዛው ታጥባችሁ ተሰርታችሁ ነው ባላችሁ ፊት አትቀቡ። ስቲም ትሄጃለሽ ማሂ? አዎ ኢትዮጵያ ምን የሌለ ነገር አለ? ስቲም አለ ሞሮኮ ባዝ አለ ወይ ባጭስ አለ ስንት ነገር አለ ኢትዮጵያ ውስጥ። ወይ ባጭስ እሱን ስለሱ ነገር እስኪ ንገሪኝ። ወይ ባጭስ ደግሞ ምንድነው? ወይ ባጭስ ያው ቂቤ ቀብሃል ገላህን ማር ትቀባለ ጭስ ውስጥ ቁጭ ትላለ ከዛ የማይቀቡክ ነገር የለም ራስህን ብዙ ነገር ትቀባለ ከዛ መሳጅ ያረጉሃል አረ በጣም ብዙ ነገር ነው ያለው ለሰውነት ሰውነት ያጸዳል ገላህን ጸጉር ትቀባሉ ቂቤ ትቀባለ ከዛ ፊትህን እርድ ምናምን ቀብተው ነው የሚያስገቡክ እርድ ይቀባል። ጀሰ ገላችሁስ ምንድን ነው የምትቀቡት? ማር ማር ይቀባሉ። ከዛ ብዙ ነገር አለ ባህላዊ የሚቀቡት። መቀመጫ ሲቀባል ሁሉ ነገር በቃ ምን ሁሉ ነገር ይቀባል ብለሽ ነው ተኝተሽ? ኖ ቁጭ ትላለህ። ጭሱ ከጨረስክ በኋላ አስተኝተው እንደገና መሳጅ ያደርጉሃል በሌላ የተቀመመ እህል ለሰውነት የሚስማማ ሰውነትን የሚያጠራ ነገር ሰውነትክን መሳጅ ያደርጉታል በዛ እና ደስ ይላል። በጣም ሰውነት ያጸዳል፣ ውበት ይጨምራል። ከዚያስ እንደው ከማሳጁ በኋላስ ወዴት ነው የምትሄዱ? ያው እንግዲህ ወደ ቤት ነው ለባልየው። አላው ታው እናንተ ሴቶች እዛ ማሳጅ ቤት የሆነ ነገር ተቆጣ ተቦልቶ የሚመለከት ያለ ሰውዬ ይመስለኝ። እኔ ዝም ብዬ አሁን እንደነገርሽ ሳስበው እዚያ ማሳጅ ውስጥ ከመቀመጫ መታሸት በኋላ ወደ ሌላ መታሸት የሚሄዱ ይመስለኛል ሴቶች። ኖ ኖ ኖ፣ ወይ ባጭስ እኮ ወንዶች አይገቡም፣ ሴቶች ናቸው። ወንድ ናት አትመኝ፣ በጉቦ ይገባል። ኖ ኖ ኖ፣ ወይ ባጭስ ሴት። ኮሜንት ላይ ሴቶች ተናገሩ፣ ወይ ባጭስ ወንድ የለም። ወንዶች ፊት ለፊት አይገቡም አሉ አሁን የደረሰ መረጃ። ሴቶች በዚህኛው በኩል ይገባል፣ በጀርባ ወንድ ገብቶ ይችላል አሉ። ኖ በጭራሽ ኖ ኖ። ወንድ ልጅ ሲታይ ቲቪ ላይ ሁሉ የቴዲ አፍሮ ሚስት ሰርታለች ላይፍ ወይ ባጭስ ገብታ፣ ብዙ ሴቶች እንግዲህ ተናገሩ፣ ወይ ባጭስ ወንድ የለም ሴቶች ናቸው። በጭስ ታስመጥተዋለች ከታች የቴዲ። ጥሩ እኮ ነው ለሰውነት ለሴት ልጅ ጥሩ ነው። ወይ ባው ባጭሳል ሽታው ጥሩ ነው በጣም በስማም በጣም እግዚኦ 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 እግዚኦ